kutera hai kutera dot ki fagara kutera hai kutera lo inti khilaf ya kutera hai kutera minima don istedi kutera minima don istedi kutera minima don istedi kutera اسمع خلكي كترة هاي كترة دريالكي وحنانة كترة هاي كترة دوتكي فقارة كترة هاي كترة لو انتي خلاف يا كترة هاي كترة مني ما دون استهدي كترة مني ما دون استهدي كترة مني ما دون استهدي كترة دريالكي كترة ودوتكي كترة دويتي كترة دلغاتكي كترة مني ما دون استهدي كترة مني ما دون استهدي كترة دذلكي كترة دريالكي كترة ودوتكي كترة دويتي كترة دلغاتكي كترة مني ما دون استهدي كترة مني ما دون استهدي كترة كتكين لو يسرع عيدا وذكا إلى خدر جاي داوادا قلبي قوت وقوي داوادا دنتو دوغي داوادا أتكلم إسراعي داوادا قلبي قوت وقوي داوادا إلى خدر جاي داوادا دنتو دوغي داوادا جيل كوي سوت مغادي بالداوادا جيل كوي سوت ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ከዚህ በፊት በፌደራል ብልጽግና ፓርቲ መካከል የተፈጠረው ቀውስ ቀስ በቀስ ወደ ክልሎችም በመስፋፋት ላይ ይገኛል። የኦሮሚያ ቅርንጫፍ የብልጽግና ፓርቲ ለሁለት ተከፍሎ በመናቆር ላይ ይገኛል። ሁለቱም ቡድኖች በሌብነትና በግድያ ይካሰሳሉ። ዛሬ ሁድ ደግሞ የሶማሌ ክልል የብልጽግና ፓርቲ ለወራት ስናቆር ከቆየ በኋላ ሽኩቻው አፈንድቶታል። ከገዢው ወይም ስልጣን ላይ ካለው ቡድን የተገነጠለው ቡድን የሶማሌ ክልል ብልጽግናን ለማዳን የሚል መግለጫ አውጥቷል። በዚህ ቡድን ውስጥ የሥራ አስፈጻሚዎች፣ ማዕከላዊ ኮሚቴዎች፣ የዞን የቢሮና የወረዳ ከፍተኛ ባለስልጣናት ይገኙባቸዋል። ህዝባዊ ለውጡ በአሃዳዊ ኃይሎች ከመቀማቱ በፊት የሶማሌ ክልል ፕሬዝዳንት ሙስጠፋ ዑመር አማካሪ ሆኖ ያገለገለው መሐመድ ኦላድ ከአሜሪካ በመስመር ላይ ይገኛል። ጤና ይስጥልን መሐመድ። ጤና ይስጥልኝ ደጀ፣ አመሰግናለሁ። እንግዲህ ከመግቢያችን ላይ ለመግለጽ እንደተሞከረው በሶማሌ ክልል ብልጽግናዎች መካከል ሽኩቻና መናቆር ከዛም አልፎ ቀውስ እየተፈጠረ መሆኑ ነው እየተነገረ ያለው። አንተ በማህበራዊ ሚዲያዎች ስታሰራጭ ነበርና እስኪ ወደዛ ከመላፋችን በፊት መጀመሪያ አምሮላ ጣህሮ አዘጋጅቶልን ከሆነ በሶማሊኛ ቋንቋ የተሰጠውን መግለጫ አዳምጠን እንመለሳለን። አህማን ረሂም kulan ay yeesheen hoggaaminta xisbiga barwaaqo faraca Soomaalida garabka saxitaanka oo isugu jira gudi fulin golo dhexe gudiga baarista iyo dabagalada iyo kowaadirta xisbiga barwaaqo faraciisa deegaanka Soomaalida
oo lagu qiimeeyo xaalada adag oo ku jira deegaanku waxaa ka soo baxay in isbeddelkii ka dhacay dalka sannadkii 2018 tirsi taariikheedka yurub aan looga faa'iideynin bulshada ku nool dowlad deegaanka soomaalida gaabisna ka jiro waxaa caddayn oo ah qodobadan hoos ku qoran kadib markii uu faraca deegaanka soomaalida xisbiga barwaaqo qaybtiisa tsixitaanku ay yeesheen kulamo isxigxiga waxaa ka soo baxay baaqan soo socda waxaa caddayn u ah qodobadan hoos ku qoran kow hoggaaminta xisbigu kuma dhaqmaan barnaamijka siyaasadeed xeer hoosaadka iyo sharciga nidaamka istaraatiijiyadda iyo barnaamijka siyaasadeed ee xisbiga lambar labo waxay ku fashilmeen xaqiijinta in shacabku helaan maamul suuban adeeg hufan ilaalinta sarreynta sharciga iyo ilaalinta hantida shacabka hoggaaminta xisbiga saddex hoggaaminta xisbiga faraca deegaanka soomaalidu waxay iyada oon la marin nidaamka xisbiga ay si toosa u eriyaan xubnaha xisbiga ee markaa magacownaa lambar afar hoggaamintu waxay ku fashilmeen አምሩላ እዚሁ ላይ ታቆምልንና እንደገና ደግሞ የዚህን አማርኛውን ግልባጭ ወይ ደግሞ ቨርዥን እናያለን። መሐመድ ኦላድ እንግዲህ በተለይ ለውጡ ከመቀማቱ በፊት በዛ ክልል ውስጥ የፕሬዝደንቱ አማካሪ ነበርክና በአሁኑ ሰዓት በጅጅጋ በሶማሌ ክልል እየሆነ ያለው ምንድን ነው? በጣም ጥሩ አመሰግናችኋለሁ ደጄ አንተም ሆነ ስራ ባልደረቦች አሁን ጅጅጋ እየተከሰተ ያለው ሁኔታ በየጊዜው እየተባባሰ ያለው የፖለቲካ የኢኮኖሚና የማህበራዊ ቀውሶች ነው ያለው በዛም ይልቅ በጣም አስከፊ የሆነ ድርቅ ራብ እና እንግልታት ነው ያለው በክልሉ በየጫፍ እስከ ጫፍ ድረስ እና አሁንም ዛሬውንም እየተፈናዳ ያለ በሶማሌ ብልጽግና መካከል ያለው ሽኩቻ በሌሎች በፈደራል ደረጃም ሆነ በየክልሎች ምናያቸው እና ምንሰማቸው ነገሮች ላይ ነው በዛ ሚልክ ዛሬውን በጣም ምንድነው አስከፊ የሆነ የሰላም እና የስጋት አደጋ ነው ያለው ጅጅጋ ውስጥ ዛሬውን ያንን ብልጽግና እረምት ክንፍ የሚል ራሳቸውን በዛው ስም የሚጠሩ ሰዎች በዛው ስብሰባ የተካፈሉት ሰዎች ሸማግሌዎች ወጣቶች በታሰርበት ሁኔታ ነው ያለው እና አሁንም ይሄንን በተባባሰ ቁጥር ወደ አስከፊ እና ወደ በጣም በአደጋ የተጋረጠበት ሁኔታ እያስከትላል ብለን በስጋት ላይ ነን። እስኪ እነኚህ ዛሬ ብልጽግና እርምት ብለው መግለጫ የሰጡት አካላት እነማን ናቸው? በትንሹ በሶማሊኛ የተናገሩትን አሰምተን ነበር። ምን ያሉ ናቸው? በጣም ጥሩ። በዚሁ በዛው ስብሰባ የተካፈሉት ወይስ በዚህ ክንፍ የሚገኙት በጣም ከፍተኛ የሆኑ የቢቢ ስራ አስፈጻሚዎች ናቸው። በዛም ይልቅ በማዕከላዊ ኮሚቴ አባላት ጭምር አለባቸው ነው ያሉት እዛ ውስጥ። በዛም ይልቅ ቢያንስ እንደ ምሳሌ ያህል ለመጥቀስ ለምሳሌ ባለፈው በክልሉ ለውጡ ከመጣ በኋላ በጣም ቀድሞው የሁለት ጸጥታ ኃላፊዎች ነው ያሉት። አሁን ካለው የጸጥታ ኃላፊ በፊት ሁለት የጸጥታ ኃላፊ በጣም ከፍተኛ የሆነ የባለስልጣን እና የአመራር አካላት በመሆኑ ለመግለጽ ያህል ነው። በዛም ይልቅ የቀድሞው ቢሮ ኃላፊዎች፣ ምክትል ቢሮ ኃላፊዎች፣ ዞን አስተዳዳሪ ኃላፊዎች፣ በዛም ይልቅ የወረዳ አስተዳዳሪ አካላት ይገኙበታል። በዛም ይልቅ ታዋቂ ፖለቲካና ፖለቲከኞች፣ ግለሰቦች፣ ምሁራን እና ኮሚኒቲ ሊደርስ የምንድነው የሀገር ሸማግሌዎች፣ ወጣቶች፣ በዛም ይልቅ ይሄኛው ስብሰባ ከጨረሱት በኋላ ወደ ሰሃል ሆቴል የሚለው በጣም ግዙፍ የሆነ ሆቴል የሚገኝ ስብሰባ አዳራሽ ተገኝተው የተለያዩ የማህበረሰቡን አካላት ለመወያየት ውሳኔያቸውን ለማስረዳት ቀጣይ እርምጃቸውን ለነሱን ግልጽ ለማድረግ በዛው በተገኙበት ሁኔታ ቦታ መጨረሻ ላይ ወደ መቶ አካባቢ የሚቆጠር ልዩ ኃይል
ኮንቲንጀንት ይዛው ተልኮ ስብሰባውን ምንድነው ረብሸው ሰዎቹን ማሰር የሚችሉትን አስሮት ሌላውን ቫዮለንትሊ ምንድነው እንዲበታተን አድርቶታል። ምናልባት እንግዲህ አሁን የሶማሌ ክልል የብልጽግናው ክንፍ አሁን መግለጫ የሰጠው ስልጣን ላይ ያለውን አካል በመቃወም እዛ ውስጥ በተለይ በሶማሊኛ የተናገሩትን እንድትነግረን ነበር። ምናልባት አማርኛ ለምሰሙ ወገኖች ደግሞ የአማርኛው ቨርዥን አለ። አምሮላ እሱን እስኪ ያሰማ። ብስምላህ ረህማን ረሂም። የሶማሌ ክልል ብልጽግና ፓርቲ የእርምት ክንፍ፣ ይህ ጉባኤ የፓርቲውን የስራ አስፈጻሚ ማዕከላዊ ኮሚቴ፣ የክትትልና የቁጥር አካላት እንዲሁም የፓርቲውን አባላት ጉባኤ ሲሆን ይህን በዛሬው ዕለት ይህንን መግለጫ አስተላልፏል። በሀገራችን በ2010 ዓመተ ምህረት ማገባደጃ ላይ አገራዊ ለውጥ መከሰቱ የሚታወስ ነው። ይሁን እንጂ ማህበረሰባችን ከለውጡ ትሩፋቶች ሊቋደስና ሊያጣጥም እድለኛ ሆኖ አልተገኘም። ለዚህም ዋና ዋናና አበይት ምክንያቶቹ የሚከተሉት ናቸው። ከህዝብ ጥቅም ይልቅ ግለሰባዊ እና ቡድናዊ ጥቅሞችን ማስቀደም እንዲሁም የባለቤትነትና የህዝባዊነትን ያማከለ ስሜት ከመረጋገጥ አኳያ የተሰሩ ስራዎች ማነስ አሊያም አለመኖር፣ በአራማጅነት እና በፖለቲካ እና በበሳል ፖለቲካ አስተሳሰብ መመራት አለመቻል፣ የዜጎች የሹመት ሽረት ሂደቱ ግልጽነት የጎደለው በግለሰብ በቡድን ውሳኔ የሚመራ ሲሆን የፓርቲውን ህገ ደንብና መመሪያ ያልተከተለና የሚጻረር ይልቁንም በጋብቻ በጥቅም በጓደኝነት የተመሰረተ መሆኑ፣ የፓርቲውን ዓላማ መመሪያዎችና ፕሮግራሞችን ለአባላቱ ከማስረዳት አኳያ ቋሚ የምክክር መድረክ አለመኖር፣ በዚህም ምክንያት የምደባና የሹመት ሂደቱ የግለሰቦችን የፖለቲካ ብስለትና የፓርቲውን ዓላማና ፕሮግራም ግንዛቤ ያላማከለ መሆኑ፣ በአገራዊ የእርቅና የጋራ ውይይት ላይ የሚሳተፉ የግለሰብ እጩዎች ምልመላ እና መረጣ ሂደት ግልጽ አለመሆን፣ የባለድርሻ አካላትን ያላሳተፈና የተናጥል የክልሉ በበላይ አመራር ውሳኔ ብቻ የተመራ እና የተወሰነ መሆኑ፣ በአጠቃላይ የፓርቲው ቅርንጫፍ ጽህፈት ቤት በተቀመጠለት ውስጥ ደንብና ፕሮግራም ባለመመራቱ ጽህፈት ቤቱ የፓርቲውን ዓላማዎችና ፕሮግራሞችን የማያሳካ መሆኑንና በአጠቃላይ ለውጡ በክልል ደረጃ መንገድ መሳቱንና እርምት የሚያስፈልግ በመሆኑ ወቅታዊና ተገቢ እርምት ካልተወሰደ ክልሉ ከማይወጣው ፖለቲካዊና ኢኮኖሚያዊና ማህበራዊ አዘቅት ውስጥ ሊዘፈቅና የከፋ ክልላዊና አገራዊ ዋጋን የሚያስከፍል መሆኑን አበክረን ለመግለጽ እንወዳለን። ጥር 29/2014 ዓ.ም። እናመሰግናለን። ጥሩ፣ እንግዲህ ይህንን ሰምተናል። መሐመድ፣ ምንድን ነው አሁን ሁለት የብልጽግና ክንፍ ተፈጥሯል ሶማሌ ክልል ውስጥ ጅጅጋ ከተማ ውስጥ። እነኚህ ሰዎች ያነሷቸው ጥያቄዎች ከምን በመነሳት ነው? በህብረተሰቡ ዘንድስ ጥያቄያቸው ምን ያክል ተቀባይነት አለው? ምክንያቱም ብዙውን ጊዜ ስንሰማ የነበረው በሶማሌ ክልል አካባቢ ጥሩ ጸጥታ ያለበት ጥሩ እድገት ያለበት አካባቢ ተብሎ ሲነገር ነበርና የነኚህ ሰዎች ዓላማ ምንድን ነው? በህዝቡ ዘንድስ ምን ያክል ተቀባይነት አለው? በጣም ጥሩ ደጄ። እንደዚህና የመሳሰሉት ጥያቄዎች ብዙ በኦመን እና በሌላ ቦታ ምንድነው አንስተን ስናቀርቡ የነበረው ጥያቄዎች እና ምንድነው ኮንሰርኖች ናቸው። አሁን እነዚህ ሰዎች እያቀረቡት ያለው ቅሬታ በማህበረሰቡ ዘንድ የተነሳ በሙስና በኔቦቲዝም በቡድን እና በግለሰብ ጥቅም ተመሰርተው የህዝብን ንብረት የመዝረፍ የመስረቅ ምንድነው እነሱ ራሳቸው ፓርቲ ብሎ የፓርቲ ደንብ ብሎ ያስቀመጣቸው
ህገ ደንቦች ፕሮግራሞች እና ምንድነው አሰራር ሳይከስ ምንድነው ሳይከብሩ በየጊዜው ምንድነው ፓወርን አቢዩስ የማድረግ የግል ስልጣንን ምንድነው ለማለት ሲባል ምንድነው ይህን ሁሉ ወደ ጎን ትተው የራሳቸውን የግል ጥቅማቸውን የመራመድበት ሁኔታ ነው ያለው። አሁን እዛ ሙስጠፌም ሆነ ሌሎች ምንድነው አጠገቡ ያሉት ከፍተኛ አማራር ምንድነው ከተነሳ ብስጭት ምንድነው ዲስአፕሩቭመንት ነው እና በዛም ይልቅ ህዝቡ ለፒፒ ከተመሰረተ በኋላ በጣም ሰፋ ያለ ማህበረሰባዊ ተቃውሞ ነው ያለው። ምንድነው እስከዛሬ ያን የሶማሌ ብሔራዊ ፓርቲ ብሔራዊ ድርጅት ከተፈረሰ በኋላ እንደ ሌሎችን እንደ ኦሮሚያም ትግራይ ምንድነው አማራም በሌሎች ወደ 8 የሚሆኑት ክልሎች ምንድነው የብሔር ድርጅት ከተፈረሱ እና ወደ ብልጽግና ከተቀላቀሉት በኋላ ህዝቡ ይሄ ቢቢ ወይስ ብልጽግና የምንለው ለሶማሊያን ህዝብ ጥቅም ያልቆመ የሶማሊያን ህዝብ ጥያቄዎች ለመመለስ ምንም ጥረት የማያደርግ በዛም ይልቅ አሃዳዊ የሆነ ምንድነው አጨፍላቂ የሆነ ስርዓት በሶማሊያ ህዝብ ላይ ምንድነው ለመግፋት የታሰበ ምንድነው ሴራ በመሆኑ ነው ብሎ ነው እኮ ህዝቡ የሚረዳው። በዛም ይልቅ ያንን በጣም ሰፋ የሆነ ምንድነው ፖለቲካዊ ወይስ ማህበራዊ ለውጥ እስከሚመጣ ድረስ አሁን ባሉትም ስልጣንና ባለው ሁኔታ ቢያንስ የህዝቡን መሰረታዊ ጥያቄዎች ቢመልሱ ለምሳሌ አሁን በጣም አስከፊ የሆነ ድርቁን ቢያንስ በተወሰነ ደረጃ ለመመለስ ጥረት ቢያደርጉ ምንድነው ከመጠን በላይ የሆነውን የሙስና የሌቪነት ስራውን በተወሰነ ድረስ ምንድነው ቢቆጥቡ የህዝቡን መሰረታዊ የልማት ምንድነው የመልካም አስተዳደር ጉድለቶችን አይተው በተወሰነ ጊዜ ምንድነው ቢፈቱ እንኳ ህዝቡ በተደረሰበት ጊዜ ይሄንን ምንድነው መፍትሄ ይገኛል ወይስ ሰላማዊ የሆነ ፍትሃዊ የሆነ ምንድነው ዲሞክራሲያዊ ስርዓት ከተገኘ ለሶማሊያን ህዝብ የሚጠቅም ለሶማሊያን ህዝብ ምንድነው የሚበጅ ምንድነው ስርዓት ወይስ ድርጅት ወይስ የኔን ይወክለኛል ብሎ የሚያስባቸው እስከሚገኝ ድረስ ቢያንስ አሁን ህዝቡ የተሰቃየበት ሁኔታ ስላለው ይሄንን ህዝቡን እዛው ያለው የድርጅቱም ሆነ የመንግስት አካላትም የሚያቀርቡት ጥያቄዎች እና የመልካም አስተዳደር ጉድለቶችን በተወሰነ ድረስ ቢፈቱ ይሻለኛል ብሎ ለጊዜው የተቀበለ ሁኔታ ነው ያለው። አሁን ለምሳሌ ብዙ ጊዜም ሲወራ እንሰማለን ሶማሌ ክልል በጣም ምንድነው ሰላም የተሰፈነበት ክልል የተረጋጋ ወይስ የዜጎች ሰላም ምንድነው ፖለቲካውም ሆነ ዲሞክራሲያዊ መብታቸው የሚከበሩ የሰብአዊ መብት ጥሰት ምንድነው ወይስ ምንድነው ጉድለት በሌለበት ክልል እንደሆነ ተቀርቦ ብዙ ጊዜ በሚዲያም ሆነ በሌላው ዚዘገብ ወይስ ዚዘከር እናያለን። ግን እኔና የመሳሰሉትን ብዙ ስናነሳ የነበረው አይ ክልሉን ያለው አንጻራዊ ሰላም ነው ምንድነው የዜጎች መብት የሚከበርበት የዜጎች የዲሞክራሲያዊና ምንድነው የዜጎች መብቶች የሚከበርበት ክልል አይደለም። ይሄንን የጊዜ ጉዳይ ነው። ይሄንን ነገር በአሁኑ በጣም አስፈላጊ እርምጃ ካልተወሰደ የጊዜ ጉዳይ ይሆናል እንጂ ከመፈንዳቱ ምንድነው አሁን ያለውን የፖለቲካል ቀውሱም ወደ ሰላም እጦት የሚሻገርበት ቀን ቅርቡ ነው ብለስ ስንጨው ነበር። አሁንም በዛው ልክ ቢጨምርልህ አሁን አብዲ አድል ሐሰን የሚባል አካል አለው የሥራ አስፈጻሚ አባል ነበረ በክልሉ በሙስጠፈና በዛው በቡድኑ ምንድነው ያሉትን ሰዎች አይ ከሥራ አስፈጻሚነትን ምንድነው ተገለሃል ምንድነው ካሁን በኋላ ሥራ አስፈጻሚ አይደለም ብሎ ብዙ ምንድነው የገፉት አንዱ አማራር አካል ነበረ።
ግን በቢቢ በራሳቸው ባስቀመጡት ደንብና አሰራር መሰረት ሌላ ዋናው ጉባኤ እስካልተካሄደ ድረስ ማንኛውም በፓርቲ ደረጃ ያለው ኃላፊነት ይዞ ይቀጥላል። ይህ ምንድነው የመገፋፋት ወይስ ከለን ምንድነው ከማዕከላዊ ወይስ ከስራ አስፈጻሚ ኮሚቴ ተባረዋል የሚለውን ነገር ምንድነው እንደማይሰራ እንደ ደንብ ያስቀምጦት ነበረ። ግን አሁን ዛሬውኑም የዛው ስብሰባ ተካፋይ ነበረ። አሁን መልእክት ነው ላከልኝ። አሁን በኤስኤምኤስ መልእክት አድርሶኛል። ምን ያለን ያለው አሁን ቤተን ፊት ለፊት በርን ላይ አንድ አራት ምንድነው የልዩ ኃይል መኪና ቆሞ እሱን ለማሰር ወይስ ለማንገላታት የመጡት ወደ 24 25 የሚሆኑት ልዩ ኃይል አባላት ቤቱን ፊት ለፊት ነው ቆሙት። አሁን በዛ አሁን ይሄንን ላይቭ ብሮድካስቲንግ አይቶ ነው ይሄንን ይጠቅመኛል ወይስ ይሄንን ሰው ባወቀ ድረስ እስካወቀ ድረስ እነዚህ ሰዎች ወደ ችግር አያደርሰኝም ብለው አሁን በጣም አስከፊና አሳሳቢ መልእክት ነው ላከልኝ በስልክ ላይ ማለት ነው። እና ክልሉ ባለው ሁኔታ ዛሬውኑ ስለ ክልሉን ያለውን ሁኔታ እዛው ያለው የቢቢ ምንድነው ባለስልጣናት ወይስ ሙስጠፈም እና ጎደኞቹን እነሱን የማይቀበሉት አንድ መልእክት ወይስ የፖለቲካ እርምጃ በተወሰደ ቁጥር ለራስህ፣ ለህይወትህ፣ ለቤተሰብህ፣ ለንብረትህ ለአደጋ የምታጋርጥበት ሁኔታ ነው ያለው። እስኪ መሐመድ፣ እኔም ከጅጅጋ የሰማሁት እና ብዙዎቹ እነኚህ የብልጽግና ባለስልጣናት ፐርሰናሊ ወይ ደግሞ በአመለካከታቸው በግል አመለካከታቸው በህዝቡ ዘንድ ይህን ያክል እንኳ ተቀባይነት ባይኖራቸውም የሶማሌ ህዝብ ከፍተኛ ስጋት አለበት እና ከዚህ ስጋት በመነሳት የእነሱንም ድምፅ ሰምተዋል። አሁን እነሱ ጋዜጣዊ መግለጫ ሰጡ። የስራ አስፈጻሚዎች፣ ማዕከላዊ ኮሚቴ አባላት፣ የዞን የወረዳ እንዲሁም የቢሮ ኃላፊዎች የሚገኙባቸው ሆናቸው አንተ እንዳልከውም እና ከዛም እንደተሰማው ሳህል ሆቴል ውስጥ ለህብረተሰቡ፣ ለወጣቶች፣ ለሽማግሌዎች፣ ለሃይማኖት አባቶች መግለጫ ማብራሪያ ለመስጠት ስሉ በጸጥታ ኃይሎች እንደተበተነ ነው እና ዋናው የሶማሌ ህዝብ ስጋት ከጅጅጋ ያገኘሁት መልእክት ነው። ዋናው የሶማሌ ህዝብ ስጋት አንደኛው የስርዓት ነው። ይሄ አሁን ያለው ፒፒ ወይ ደግሞ ብልጽግና የተያዘው የቀድሞውን ስርዓት የመመለስ ነው። ህገ ደንቡን፣ ህገ መንግስት የመሻር ነው። ክልሎችን የመሻር ነው። ስለዚህ ዋስትና የለንም የሚል ነገር ሶማሌዎች ያነሳሉ ነው ያሉኝ እና ሁለተኛ ደግሞ የድህነት ጉዳይ በጣም ህዝቡ ደህይቷል፣ ድርቅ አጥቅቷል። እነኚህ ነገሮች ከዚህ የተነሳ እንግዲህ ተገንጥሎ የወጣውን ክንፍ ድምፅ ህዝቡ እንደተቀበለው እና እያስተጋባ መሆኑን ነው የተነገረው እና ምን ትላለህ እዚህ ላይ? አዎ አሁን ይሄን ህዝቡ ስለ ቢቢን ፕሮጀክት ስለ ቢቢን ዓላማ ምንድነው መሰረታዊ ምንድነው እቅዳቸው ምን እንደሆነ ሶማሌ ህዝብ በጣም ተረድቷል። አሁን ተረዳው። እስኪ አሃዳዊነት ምን ለህገ መንግስቱን ይጥሳሉ፣ ያፈርሳሉ፣ የሶማሌ ክልል ይፈርስብናል፣ ያ ደግሞ አይሆንም ህዝቡን ይሄንን ፌዴሬሽን ወይ ደግሞ ኢትዮጵያ ውስጥ እንድንቆይ ከተፈለገ ህገ መንግስቱ መከበር አለበት፣ ይሄ አይነት ስጋት እንዳለባቸው ነው። እና ከምን ለምን ይሰጋሉ? በጣም ጥሩ። አሁን ያንን አሁን ያነሳቸው ሀሳቦች ሁሉ እንዳለ ሆኖ ግን ህዝቡን ያንን እንደ አልቲሜት ኦብጀክቲቭ መሆኑ ነው የሚያዩት። ግን እስካሁን ግን ከአሁን ጀምሮ በአሁን ባለንበት ጊዜ በየጊዜው ወደዛ እየተጠጋን ያለን ሁኔታ ነው ያለው። ለምሳሌ አሁን ሶማሊያ ህዝብ በጣም ሁለት መቶ ዓመት በኢትዮጵያ ምንድነው የተለያዩ ግዛቶች ስር በመሆን ለአንድ ጊዜ ያልተቀበሉት ሁኔታ ነው ያለው። ለዚያም ያኔ ኢህአዲግ ከመጣ በኋላ አሁን ባለው ፌደራል ስርዓት ከተቋቋመ በኋላ ለመጀመሪያ ጊዜ አሁን ከሌሎች ብሔርና ብሔረሰቦች አብሮ የመኖር ራስን በራስን የማስተዳደር
በራሴን ቋንቋ ምንድነው የራሴን ቋንቋና ባህል የማሳደግ እድል አለብኝ ብሎ ለካ ይሄንን እንደ አማራጭ ለመጀመሪያ ጊዜ ከኢትዮጵያን አካል እንዲሆን እንደ አማራጭ ያየው ለመጀመሪያ ጊዜ። ግን አሁን የተከሰተ ያለው ሁኔታ ያነ ሶማሌ ብሔራዊ ሶማሌ ፒፕልስ ዲሞክራቲክ የሶማሊያን ህዝብ ዲሞክራሲያዊ ፓርቲ የሚባል ድርጅት ነበር። ቢያንስ የራሱን ጉልበት ኖሮት ግን ያንን ህዝብ ያንን ድርጅት የሶማሊያን ህዝብ ድርጅት እንደሆነ የሶማሊያን ህዝብ ጥያቄ ለመመለስ በተወሰነ ደረጃ ለተቋቋመበት ምንድነው ድርጅት በመሆኑን ተረድተው ያን ድርጅት ሲፈርስ ያለፍንበትን ክርክር ሲያስታውስ ትዝ ሲለኝ ሙሉ ለሙሉ ይሄንን ህዝቡ እንደተረዳ ይሄን በጣም የሶማሊያን ህዝብ የተደቀነ ምንድነው አደጋ በመሆኑን ተረድተው እንደ ኦሮሚያ በኦሮሚያና በሶማሌ ክልል ባለው ሁኔታ በጣም ተመሳሳይ ነው። አሁን ጦር እዛው ክልሉ አሁን አክቲቭ ሚሊተሪ ኢንጌጅመንት ምንድነው በጣም አስከፊ ጦርነት ነው የሌለው እንጂ የፖለቲካ ስሜቱ በጣም ምንድነው በጣም ከኦሮሚያ ህዝብ እና በኦሮሚያ ክልልና ከኦሮሞ ህዝብ በጣም የሚመሳሰል ነው። አሁን ቢቢ የኦህዴድ የተባለውን ድርጅት ወደ ቢቢ ከተቀላቀለ በኋላ ሙሉ ለሙሉ እዛው ኦሮሞ ህዝብ ምንም አይነት ተቀባይነት እንዳላገኝ በኦሮሞ ህዝብ ዘንድ ምንም አይነት ተቀባይነት እንዳላገኝ የሆነው በዛም ልክ ነው። በሶማሌ ህዝብም ተቀባይነት ያላገኘው ከመጀመሪያም ይሄን ቢቢ አይወክለኝም የአርሃዊ አጨፍላቂ ስርዓት በኢትዮጵያ ምንድነው ምድር ለመስፈን እየተደረገ ያለ ጥረት ነው ብሎ ከመጀመሪያም ወደ ኋላ ቆሞ ራሱን አገልግሏል። ግን ያንን ክፍተት አሁንም በመኖሩም ተረድተው የተወሰነ ጊዜ ይህንን ህዝቡን ሙሉ ለሙሉ ምንድነው ተነቆ በራሳቸውን እስከሚያደራጁ ለሶማሌ ህዝብ ጥቅም የቆመ ምንድነው ድርጅት እስከሚያገኝ ድረስ በተወሰነ ደረጃ እነዚህ መሰረታዊ ጥያቄዎችን ይመልስልኛል፣ የልማት ጥያቄዎች፣ የመልካም አስተዳደር ጥያቄዎችን በተወሰነ ደረጃ የፖለቲካል አይዲዮሎጂን ምንድነው እነሱ ለቆሙለት ዓላማ በጣም አስከፊ በጣም አደጋ የሆነ ቢሆንም እዚህ አካባቢ ክሊር ለማድረግ መሐመድ በተለይ ፍንፍን የተቀመጠው አካልና እነኚህ ተስፋፊዎች አንድ ባንዲራ፣ አንድ ህዝብ፣ አንድ ሀገር ልምጡን ባንዲራ ማለት ነው። እንደዛ ወደዛ እየገፉ ነው። እንደዚህ አይነት ስጋት እንዳለበት የሶማሌ ህዝብ ከጅጅጋ እየሰማው ነው። ይሄ ወደ ድሮ አገዛዝ ወደ ልምጡ ስርዓት ከተመለስን በሶማሌ ህዝብ ላይ የሚደርሰው ጉዳት ምንድን ነው? የህዝቡ ስጋት ምንድን ነው? እቺን አጠራ አድርግልኝ። በጣም ጥሩ። አሁን ህዝቡ ለታገለለት ለዘመናት የታገለለት የራስን በራስን የማስተዳደር መብቱን ይገፋል። የራስን ምንድነው ህገ መንግስታዊ ድንበር እና ክልልም ጥያቄ ውስጥ የሚያስገባ ይሆናል። ክልሉ ህዝቡም ባህላቸው፣ ቋንቋቸው አሳድጎት አልሞት ምንድነው ታሪካቸውም እንዲያከብሩ ምንድነው አደጋ ውስጥ ምንድነው የሚያደርግ ሁኔታ ነው ያለው። በዛም ይልቅ ህዝቡን ዘላቂ ሰላም እንዲያገኝ አሁኑን የጊዜው ጉዳይ እንደሆነ እና ይሄንን በተገፋ ቁጥር ወደ ግጭት እንደሚያስከትል ምንድነው ህዝቡ ስለተረዳ ዋና ስጋቱን በዚህ እነዚህ ሰዎች የሚቆሙበትን ቦታ እስከሌለ ድረስ ህዝቡን ምንድነው ወደ ኋላ ቆሞት ይህን ወደ ጦርነት፣ ወደ እርስ በርስ የማጋጨት፣ ወደ ምንድነው ባለፈው 30 ወይስ 60 ዓመታት በነበረው የጦርነት ቀጠና ክልሉ እንደገና እንዲሆን ስጋት ነው ያለው። ከዛ የተነሳ እና ከዛ የተመነጨ ስጋት ነው ህዝቡን ምንድነው ከዛ ስጋት ነው። እንግዲህ ጊዜያችን እያጠረ ስለሆነ አሳጥረን እንለፍ ብዬ ነው። አሁን ከብልጽግና ፈንግጦ ወይ ደግሞ ተገንጥሎ የወጣው ክንፍ ብሔራዊ ምክክር በተባለው የብልጽግና ወይ ደግሞ የአህዳውያን ምክክር ላይ ይሄ ሂደቱን እንደተቃወሙ ነው የገለጹት። የኦጋዴን ነጻነት ግንባርም በዛ መልኩ ነው የገለጸው። እና ይህ አካሄድ ምንድን ነው? ለምንድን ነው የሶማሌ ድርጅቶች የሚሆኑ ከጅጅጋም እንደምሰማው ህዝቡ እየተቃወመ ያለው ይሄ ብሔራዊ ምክክር የተባለው የብልጽግና ወይ ደግሞ የአህዳውያንን ምክክር?
በጣም ጥሩ። በዛም ይልቅ ሶማሌ ጉዳይ ኮንግረስም ትናንት መግለጫ አውጥተው ነበረ። በአማርኛ ገና መግለጫው ስላልወጣ ነው። እነሱም በዚህ በተመሳሳይ ምንድነው መልኩ ነው ሂደቱን የተቃወሙት። አሁን እነዚህ ምንድነው የሶማሌ ቢቢ ብልጽግና እርምት ክንፍም ሆነ ኦሮሞ ምንድነው ኦጋዴን ነፃነት ግንባርም ቢሆን ሶማሌ ኮንግረስ የጉዳይ ኮንግረስም ያላቸው ምንድነው ፖዚሽን በዚህ ላይ ያላቸው ምንድነው ሀሳብ አንድ ነው። ምንድነው ይሄኛው አገራዊ ምንድነው የመግባባት የተባለውን ኢንዲፔንደንት እንዲሆን ነፃ እንዲሆን ገለልተኛ አካል በገለልተኛ አካል እንዲመራ ትራንስፓረንት እንዲሆን አስፈላጊ በመሆኑና ይህንን ምንድነው ጦርነቱ በኦሮሚያና በትግራይ እና በበኒሻንጉል በተለይ ጦርነቱ እየተካሄደበት ባለበት ሁኔታ አገራዊ መግባባት ተብሎ ምንድነው የማሰብ ጉዳይ በጣም አስቸጋሪ እንደሆነ፣ በዛም ይልቅ እነዚህ ኮሚሽነሮች የተባለው በህዝብ ዘንድ ይመረጣሉ በተባለ እንኳ ምንድነው ገለልተኛ ባልሆነ መንገድ ምንድነው ትራንስፓረንት ባልሆነ መንገድ በየአካባቢው በብልጽግና ምንድነው የተገፉ ሰዎች ወደዛው ምንድነው ሊስቱ ኢንዲካተት በተደረገ ሁኔታ ነው። ለዛም አሁን ሶማሌ ክልል አሁን አምባሳደር መሐሙድ ድርር የተባለው አንድ አካል ነው እነዛ 44 ወይ 42 ሰዎች ስም ውስጥ የተካተቱት። አሁን እሱንም ስማቸው በተመረጠ መንገድ ትራንስፓረንት እንዳልሆነ ለሶማሌ ህዝብ እንደማይወክል ሶማሌን ህዝብ ተጠይቀው ሀሳባቸው ተደምጠው እነዚህ ለምሳሌ አሁን ሶማሌ ህዝብን ይወክላል የተባለ ግለሰብ በዛው መንገድ እንዳልወጣ ግልጽ አድርግቶት ያስቀመጡት ሁኔታ ነው ያለው። እና በአጠቃላይ የሀገራዊ መግባባት በጣም ወሳኝ ቅድመ መስፈርቶች እንዳሉ እነዛው መስፈርቶች ከተሟሉ በኋላ ብቻ ምንድነው ውጤታማ አገራዊ መግባባት ተብሎ የሚታሰብ እንደሆነ ነው። ጥሩ። እንግዲህ በሶማሌ ድርጅቶች በኦጋዴን ነፃነት ግንባር፣ በኦሮሞ ነፃነት ግንባር፣ የኦሮሞ ፌዴራላዊ ኮንግረስ እና በፌዴራል ኃይሎች እንግዲህ ኮሚሽኑም ተቀባይነት እንደሌለው በተለይ የተመረጡ ኮሚሽነሮች የድሮ ስርዓት ናፋቂዎች እና የብልጽግና አገዛዝ አቀንቃኞች እንደሆኑ ነው እየተነገረ ያለው። እንግዲህ ሌሎች የሚወጡትም መግለጫዎች የተከታተልን እናቀርባለን። እስኪ በመጨረሻ ጊዜ እየተጠቃለ ስለሆነ በሁለት ሶስት ደቂቃ ውስጥ የምትመልስልኝ አንድ ስጋት በአሁኑ ሰዓት በሶማሌ ክልል አካባቢ ይወራል። በተለይ እነኚህ የድሮ ስርዓት ናፋቂዎች የሆኑት ወደ ጅጅጋ ተጉዘው እዛ አካባቢ ፋኖ የተባለውን አካል ለማደራጀት ጥረት ሲያደርጉ ነበር እየተባለ ይነገራል። እና ይሄ አላማቸው ምንድን ነው? እንደዚህ አይነት ነገር ከተሳካስ እዛ አካባቢ በተለይ በህዝቦች መካከል ያለው ግንኙነት ላይ ምን አይነት አሉታዊ ተጽዕኖ ይኖረዋል? የምታውቀው ነገር ያለ መረጃ አለ? በጣም ጥሩ። ያንን ጥያቄ በሁለት መልኩ ሊመለስ ይወደዋለሁ። አንዱን እነዚህ አምሃራ ኤክስፓንሽኒስት የምንለው የአማራ ስንፍኞች እነናምን ጸለቅ፣ ታማኝ በየነ እና ሌሎች በተለያዩ ስም ራሳቸውን የመጠሩ ሰዎች እዚያው ወደ ጅጅጋ ተገኝተው ከሙስጠፌ ጋር ተገናኝተው እየተመላለሱበት ሁኔታ ነው ያለው። አሁን እስከምናገኘው መረጃው እንደሚበይነው እነዛ ሰዎች እዚያው ጅጅጋ ውስጥ ያለውን አማራ ማህበረሰብ እናደራጃለን በሚል ስያሜ ተሰጥተው ግን ይህንን በየቦታው ምንድነው ሽብርት ድርጅቶች ምድለው በየቦታው ችግር እየተፈጠረ ያለው ይሄ ፋኖ የሚባለው እዛው ፋኖ ተብሎ ስም ተሰጥተው የሆነ አደረጃጀት እዛው እንዲሰሩ ነው። ሁለተኛው ሙስጠፌ የሶማሌ ክልል ርዕሰ መስተዳደርን በብዙ ጊዜ
ምንድነው በሚዲያም እንደተናገረ ወይስ በሌላም ጊዜም በራሳቸው ምንድነው አፊሊየት የሆነ ማህበረሰብ ምንድነው ማህበራዊ ቅሶች እንዳስቀመጠው ማንኛውም አይነት ተቃውሞ ወይስ የሶማሌ ፖለቲካዊ ድርጅቶችን እዛው አካባቢ ግጭት ለማንቀሳቀስ ወይስ ሶማሌና አማራ ማህበረሰብ ለማጋጨት እየተንቀሳቀሱ ነው ብሎ በየጊዜው ወቀሳ በሚዲያ ያስተላልፋሉ። እና ያለን ስጋት በዛው ሽፋን ተጠቅመው የሆነ ምንድነው ሽብር ስራ እዛው አካባቢ ተደርገው በኋላ ላይ ወደ የሶማሌ ምንድነው ፖለቲካ ድርጅቶችም ሆነ ኦነለፍ በለው ሶማሌ ምንድነው ኮንግረስ በለው ሌላም የሶማሌ አካል በዛው እንዲወቀሱና በዛው ላይ እንደ ኢድል ተጠቅመው በሰብአዊና ዴሞክራሲያዊ መብቶች የሚገፈቱበት ሁኔታ እንዲፈጠር ያለን ስጋት ነው የሚያሳስበኝ። ጥሩ እንግዲህ እስኪ የዛሬውን ውይይታችንን ልዩ ዘገባ በዚሁ ካለን ጊዜ አንጻር በዚሁ እንቋጫለን። ምናልባት ለሶማሌ ህዝብ በዚህ አጋጣሚ የምትለው አጠር ያለ መልእክት ካለ በሱ እንቋጫለን። በነገራችን ላይ አብዲሌ ኦሮሞን እና ሶማሌን ህዝባዊ ወያኔ ሓርነት ትግራይን ተጠቅሞ ሲያጋጭ ነበር። አሁንም እነ ነአምን ዘለቀ እና እነ ታማኝ በየነ ወደ በጅጅጋ እና በፍንፍኔ መካከል እየተመላለሱ ሌላ አሸባሪ ድርጅቶችን ለማነቃቃት ጥረት እያደረጉ ነው። ድሬዳዋ እና ሀረር አካባቢ ሳተናው የሚባል አሸባሪ ቡድን ከውጭ እየተደገፈ ሲንቀሳቀስ እንደነበር የምናስታውሰው ጉዳይ ነው። መሐመድ ኦላድ የቀድሞው የክልሉ ፕሬዚደንት ከፍተኛ አማካሪ የሙስጠፋ ኡመር ማለት ነው። በመጨረሻ የአንድ ደቂቃ ውስጥ ለሶማሌ ተወላጆች የሚሆን ህዝብ የምታስተላልፈው አጠር ያለ መልእክት ምንድን ነው? Okay, thank you. Waxaan lahaa fursadan intaan adeegsado ilaalada dhammaan shacabka Soomaaliyeed ee daawanaya muqaalkan ama fariintan. Waxaan u sheegi lahaa in xaaladda lagu jiro xaalad adag ay tahay, haday tahay dhinaca abaaraha, haday tahay dhinaca qalalaasa siyaasadeed deegaanka ka taagan, haday tahay xaaladda amniyada deegaanka ee kolba soo xumaanaysa isku dhaca qabiilada, haday tahay musuqa iyo musuqmaasuqa baahsan ee deegaanka ka taagan. Waxaan lahaa waqtigan waxa la jeeyay waqtiga shacabka Soomaaliyeed isku tashan lahaayeen, isku iman lahaayeen arrinka maaragtay garabka BB sixitaanka BB isku tilmaamay haddii ay fikir sixitaan ay la yimaadeen oo intay isbar qabteen ay idhaahdeen marxalada iyo wejiga dadkeenu ku jira isma soconaysa waan bogaadinaynaa. Haddaan naaluna golaha danta Soomaaliyeed iyo dhammaan ururada kale ee Soomaaliyeed waxaan ugu baaqi lahaa in laga shaqeeyo midnimada, isku duubnida, in dulmiga iyo bahdilka iyo maaragtay dhibaatooyinka kale ee masiirka Soomaaliyeed ku gadaaman ee waqtigan xasaasiga lagu jiro in inta fursad u qaataan qof walba uu ogaado inuu mas-uul ka yahay isagu iska saaro oo dhinac si walba uga qayb qaadan karo dhaqdhaqaaqyada marxaladan adag ee lagu jiro deegaanka iyo halistan badan ee masiirka umadda Soomaaliyeed ku gadaaman inuu sidii looga saari lahaa umadan inay midnimo iyo muwaafaqo iyo isku tashuubaantiin ogaada ma jeclaan la addad maasantin. ጥሩ እንግዲህ መሐመድ ኦላድ ሶማሊኛ ችዬ በዛ ኢንተርቪው ማድረግ ፍሉዌንት ነው ሶማሊኛ ሲሆን የምትሄደው የሶማሊኛው ክፍል ዲፓርትመንታችን ወይም ባልደረባችን ከሶማሌ ክፍል ወይም ዲፓርትመንት በቅርቡ እንግዲህ ኢንተርቪው ከአንተ ጋር እና ከሌሎች ጋር እንደሚያደርግ ተስፋ አደርጋለሁ። ለጊዜ ላስተላልፈው መልእክት ከልብ አመሰግናለሁ። ታንክ ዩ ቨሪ ማች ታንክ ዩ ደጀና ታንክ ዩ ፎር እንግዲህ ውድ አድማጮቻችን እና ተመልካቾቻችን የሶማሌ ክልል ብልጽግና ሽኩቻ ወይም በመሃከላቸው የተፈጠረውን ክፍፍል በተመለከተም በተለይ ከዋናው ከገዢው ፓርቲ ፈንግጦ የወጣው ክንፍ የሰጠውን መግለጫ በተመለከተም ከቀድሞው የክልሉ ፕሬዝደንት ከፍተኛ አማካሪ ከነበረው ከመሐመድ ኦላድ ጋር ያደረግነው ቆይታ በዚህ እንቋጫለን። ስላዳመጣችሁን ከልብና መሰግናለን። በሌሎች ክልሎችም እንደዚሁ እያነሳን የሌሎች ክልሎችንም ጉዳዮች እያነሳን የምንወያይ ይሆናል። የሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ደጀኔጉ ተማ ነበርኩኝ። በቴክኒክ በኩል ደግሞ አምሮላ ጣህሮ ከኔ ጋር ነበር። አብራችሁን ስለቆያችሁ አመሰግናለሁ። ሰላም።